ሰላም ሰላም ውድ የሀገሬ ልጆች እንዴት አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ። ዛሬ ደግሞ ከዚህ ጋር እንደምትመለከቱት ሁለት አይነት ነገር አዘጋጅቼላችኋለሁ። እሱም ደግሞ ለጠቆረ ከንፈራችን፣ ለሚቆራረስብን፣ ለሚሰነጣጠቅ እንዲሁም ደግሞ ለሚላላጥብን ከንፈራችን፣ ብዙ ጊዜ ለሚደማብን እንዲሁም ደግሞ ከንፈራችን አንዳንድ ጊዜ የሚያብጥበት ነገር አለው እና ስለሱ መፍትሄ የሚሆን ሁለት ነገር ነው ይዤላችሁ የመጣሁት። እዚህ ጋር እንደምትመለከቱኝ እኔ ራሴ እቀባለውኝ እያያችሁኝ እና ስንት ደቂቃ መቆየት እንዳለብን ሁሉንም ነገር በቃ አሰራሩ እስከ ፍጻሜ ድረስ አብራችሁን ቆዩ። አብረን ቆዩ። ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የትህትና ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም ደግሞ እንደተለመደው አዲስ ነገር ይዤላችሁ መጥቻለሁ። እሱም ደግሞ እንግዲህ ከንፈራችን ለሚጠቁርብን፣ ለሚሰነጣጠቅብን እንዲሁም ደግሞ ለሚላጥብን፣ ብዙ ጊዜ ከንፈራችን ከቆሰለብን ወይም ደግሞ ከደማብን እንዲሁም ደግሞ ትንሽዬ ነገር ካየን ከከንፈራችን በጥርሳችን እየነከሰን ይበልጥ እናቆሳስለው እና ከንፈራችን ይቆስላልኝ ይደርቃል እና ለብዙ ጊዜ ያስቸግረናል ማለት ነው። ስለዚህ ለእሱ የሚሆን መፍትሄ ይዤላችሁ መጥቻለሁ። እንዲሁም ደግሞ ከጠቆረባችሁ ቀላ ያደርገዋል ማለት ነው። ያው ማለት በጣም ቀይ ሳይሆን ግን መካከለኛ ይሆናል ማለት ነው። ስለዚህ ለሱ የሚሆን ነው መፍትሄ ይዤላችሁ የመጣሁ። ሁለት ነገር ነው የምሰራላችሁ። ከዚህ ጋር እንደምትመለከቱትኝ ሁለት እቃ አለ። ስለዚህ በእነዚህ ነገሮች ይሰራላችኋለሁ ማለት ነው። ስለዚህ ቀጥታ ወደ አሰራሩ ይሄዳለሁ። ወደ ቪዲዮ እንዳላስረዝምባችሁ ገና ስትገቡ ላይክ እያደረጋችሁ መግባቻችሁ እንዳትረሱ። ቤተሰብ ላልሆናችሁ ደግሞ ቤተሰብ ሆኑ፣ ሰብስክራይብ በማድረግ የደወል ምልክቱን በማጫን በየጊዜው የሚለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። ከዚህ ጋር አሁን መጀመሪያ ላይ አንዱን ልስራላችሁ። አንዱን ለመስራት በመጀመሪያ ይሄ እዚህ ጋር እንደምትመለከቱት ቀረፈ ይታያቸዋል ማለት ነው። ቀረፈ እንድታውቁት ብዬ ነው። ቀረፈ የተፈጨውን አዘጋጅቻለሁ። ይሄ ለማሳየት ብዬ ነው። በትንሽየዋ በዚች ማንኪያ እንግዲህ አንድ እጨምራለሁ፣ አንድ ማንኪያ በትንሽየዋ። ከዛ ሌላ ደግሞ ስኳር ያስፈልገኛል። ስኳር የሚጠፋው ሰው የለም። ስኳር ጨው አይደለም፣ ይሄ ስኳር ነው። ስለዚህ አንድ ማንኪያ ስኳር ደግሞ ያስፈልገኛል። ስኳር ጣዕሙ ቆንጆ ሆኖ ከከንፈራችን ላይ በዛውም ያቀላልናልን በጣም የሚጠቅም ነው ማለት ነው። ከዛ በተረፈ ሌላው የሚያስፈልገን ነገር አለ። ቫዝሊን ያስፈልገናልኝ። እዚህ ጋር እንደምትመለከቱት ቫዝሊን፣ ኦሪጂናል ቫዝሊን ቢሆን ይመረጣልኝ። ቫዝሊን ያስፈልገናል። እንደምትመለከቱት አላበዛውም። ለብዙ ጊዜ መጠቀም ከፈለጋችሁ እንደዚህ እንደኔ ብዙ ስሩ። አሁን ይሄ ለምሳሌ በአንድ ጊዜ የሚያልቅ አይደለም ማለት ነው። ይሄ እንደምትመለከቱት ቫዝሊን አለ። አሁን ይሄንን አዋህደዋለሁ ማለት ነው። ያ ባዝሊን ብዙ ጊዜ ለማዋሃደ ብዙ ነገሮች ጋር በጣም የሚያስቸግረው እንቺ አሁን እንግዲህ ተይዞልኛል ሁሉንም ነገር። አሁን ትንሽዬ ነገር መጨምረዋለኝ። ከፈለጋችሁ ትንሽ ዘይት መጨመር ትችላላችሁ። በጣም ይቅርታ ግን እንዲታያችሁ ወደዚህ ላድርገው። ከዚህ ጋር እንድትመለከቱኝ የአበባ ውሃ አለ። በትንሹ እጠቀማለሁ። በጣም ስለወፈረብኝ ነው። ካለዛ ደግሞ ቫዝሊን ትንሽ መጨመር እችላለሁ ማለት ነው። ከሁለቱ አንዱን ተጠቀሙ። ትንሽ እንደምትመለከቱት የአበባ ውሃ በጣም ቆንጆ ነው። ይሄንን እንዲያያይዝልኝ ብዬ ነው። አጠንቆ ሲወፍር በኋላ ላይ ስቀባው እንዳያስቸግረኝ። አሁን እንደምትመለከቱት እና አሁን እንደዚህ ተዋህዷል ማለት ነው።
አሁን ላይ ይበቃዋል። እንደምትመለከቱት ልክ ስትቀቡት በጣም ቆንጆ ነው የሚያደርገው ከንፈራችሁን። አንደኛው መንገድ ይሄ ነው። ሁለተኛውንም ደግሞ ልስራላችሁና ከዛ አብረን ሌላውን እንቀጥላለን ማለት ነው። ሁለተኛውን ለመስራት እችን አዘጋጃለሁ። መጀመሪያ የሚያስፈልገን ፒክን ፓውደር ያስፈልገናል፣ ወይም ደግሞ የሀለዋ ካሜራ ማለት ነው። ሀለዋ ነው የሚሉት ይመስለኛል አይደለ? ጣፋጭ ካሜራ ያስፈልገናል። ካለዛ ፒክንግ ፓውደር ማለት ነው። ፒክንግ ፓውደር ያስፈልገናል። የተፈጨው ማለት ነው እና ትንሽ ወይም ደግሞ በዚህ አንድ ማንኪያ የሚሆን ማለት ነው በትንሾች፣ ምክንያቱም በጣም ከሚበዛው በትንሽ በትንሹ መስራት የተሻለ ነው። ይሄ ያስፈልገናል። ከዛ አሁንም በድጋሚ ቫዝሊን እንፈልጋለን እንጠቀማለን ማለት ነው። አላበዛም፣ እንደምትመለከቱት በትንሹ ቫዝሊን። በጣም ቆንጆ ነው የሚያደርግላችሁ። መኑ ሞክሩ ታይ። በመጀመሪያ በጣም ነው የሚያሳምርላችሁ ቫዝሊን ሲጀመር ብቻውን የምትቀቡት። በነገራችን ላይ ቫዝሊኑ እንትን ይላል ማለት ነው፣ በጣም ቆንጆ ነው ብቻውን ራሱ። ይሄን ውህዱን ትሪትመንቱ መስራት ካልቻላችሁ ሁልጊዜ ማታ በምትተኙ ሰዓት ቫዝሊን ከንፈራችሁን ተቀብታችሁት ብትተኙ ምንም ችግር የለውም። አሁን ከዚህ ጋር የወይራ ዘይት አለኝ። የኮኮናት ዘይት ካላችሁ ኮኮናት ትጠቀሙ ይመረጣል፣ ግን ለጊዜው እኔ ኮኮናት ስለሌለኝ ትንሽ እንደዚህ አንድ ማንኪያ አጨምራለሁ። ከዛ አሁን በመጀመሪያ ይሄን በደንብ አድርጌ አዋህደዋለሁ ማለት ነው። እንደዚህ አድርጋችሁ አዋህዱት። እንደምትመለከቱ በጣም ቆንጆ ነው የሚሆንላችሁ። እንደዚህ አድርጋችሁ ለሳምንት ትጠቀሙታላችሁ ማለት ነው። አሁን እኔ እቀባለሁ፣ ምክንያቱም በማልቀባ ሰዓትና በማላሳዩቻችሁ ሰዓት የሚመስላችሁ የሆነ የሚጎዳ ነገር ያለው ነገር ግን እኔ የማልጠቀመው ስለሆነ የሚመስላችሁ እየተቀባው ነው ማሳያችሁ። ከፈለጋችሁ ከዚህም ከሁለቱም ጋር ትንሽ ኮልጌት መጨመር ትችላላችሁ ከፈለጋችሁ፣ ግን ግዴታ አይደለም። ምክንያቱም ኮልጌት ራሱን የቻለ ራሱን ያስለቅቀዋል። እና እነዚህ ትሪትመንቶችን ከሰራችሁ ይህን ብቻውን መጠቀም ትችላላችሁ፣ ግን መጨመር ካፈለጋችሁ እንደው ፍላጎት ካላችሁ ይሄንን ኮልጌት ትንሽ መጨመር ትችላላችሁ። እኔ ለጊዜው ይሄን ሁለቱንም አልጨምርበትም። በጣም ቆንጆ ነው። ስለዚህ አብረን እየተቀበሁ አሳያችኋለሁ። አብረን እንቆይ። እሺ አሁን ተመልሼ መጥቻለሁ። እየተቀበው ላሳያችሁ ወይም ደግሞ የተሰራሁትን ትሪትመንት ላሳያችሁ ነው ማለት ነው። እነዚህ ሁለት ነገሮችን አዘጋጅቻለሁ እንደነገርኳችሁ። ስለዚህ ለከንፈራችን የምንቀባው ነው። ሁለቱንም እናንተ እንደ አማራጭ ነው ሁለት የሰራሁላችሁ። ስለዚህ እናንተ አንዱ መጠቀም ትችላላችሁ ማለት ነው። እኔ አሁን ይሄኛውን ልቀባላችሁ እና ከትንሽ ሰከንዶች በኋላ ደግሞ ያንኛውን እቀባላችኋለሁ። መጀመሪያ በጣም ቀላል ነው፣ ልክ እንደዚህ ነው ማለት ነው እና ተመልሼ መጥቻለሁ። ያው እንግዲህ ከተቀባው በኋላ ለማውራት በጣም ስለሚከብድ ወይም ደግሞ ቫዝሊን ስላለው ያለው ነገር መዋጥ አይቻልም። ቀረፈውና ስኳሩ ቢዋጥ ምንም ችግር የለውም፣ የወይራ ዘይት ስላለው ወይም ደግሞ ችግር የለውም። ነገር ግን ቫዝሊን አለው ውስጡ፣ ስለዚህ መዋጥ አይቻልም። ማውራት ስላልቻልኩኝ ነው አሁን
ይህን ይመስላል ማለት ነው። እና ይህን ይመስላለኝ። አሁን ሁለተኛውን ደግሞ እቀባላችኋለሁ ማለት ነው። እሺ አሁን ተመልሼ መጥቻለሁ። የተቀባሁትን ነገር 5 ደቂቃ ቆይቻለሁ። እንደዚህ ብያችሁ ነበረ እና 5 ደቂቃ ለማለት ፈልጌ ነው። ከተቀባሁት በኋላ ለማውራት ተቸግሬ ነበረ። ማውራት አልቻልኩ፣ ምክንያቱም እንዳልወጣው ማለት ነው። ምክንያቱም ቫዝሊን አለው ውስጡ፣ ስለዚህ መዋጥ አይቻልም። ሶ 5 ደቂቃ ብቻ ነው ያቆየሁትኝ። ከ5 ደቂቃ የበለጠ ነገር አላቆየሁትም። ከ5 ደቂቃ በኋላ ደግሞ ይሄን ይመስላለኝ ማለት ነው። በጣም አሪፍ ነው። ስለዚህ አሁን ላይ እና ይሄን ይመስላለኝ ማለት ነው። በጣም ቆንጆ ነው። በተደጋጋሚ ታዲያ እናንተ ለ5 ቀናት ያክል መጠቀም ይኖርባቸዋል። 1 ቀን ብቻ ተቀብታችሁ ቢለቅም ዝሮ ሊመለስ ስለሚችል፣ ስለዚህ በተከታታይ ቀን ልትቀቡት ይገባል ማለት ነው። አሁን ይሄ ደግሞ ሁለተኛው ይቀራል ማለት ነው። ይሄም ደግሞ ልክ እንደዛው ተቀብታችሁ ታወቁ 5 ደቂቃ መቆየት ይኖርባቸዋል። እኔ ልቀባ ነው አሁን፣ ግን ከተቀባ በኋላ መውራት ስለማልችል ያው ልንገራችሁ ያለውን ነገር ብዬ ነው። ይህንንም ደግሞ ከተቀባችሁ ለ5 ደቂቃ ያክል አቆዩተኝ። ከዛ በኋላ ያው ታጠቡ ማለት ነው። ምንም ችግር የለውም፣ ቀላል ነው። ካለዛ ደግሞ ይህን የማትችሉ ከሆነ ሁለቱንም ልክ መጀመሪያ ላይ እንደነገርኳችሁ ቫዝሊኑን ብቻውን ተቀብታችሁ ማደር ትችላላችሁ። ዝም ብላችሁ ትንሽ እንደዚህ ቀብታችሁ ታበቁ ማደር ትችላላችሁ ማለት ነው። ነገር ግን ይሄን የሚያስለቅቅላችሁ አውሰም ከዚህ ጋር ብዙ ልጆች ማለት ነው እዚህ አካባቢ ጥቁር አለብን እንደዚህ ክብ ማለት ነው ሆኖ ለብቻ አፋችን ከዚህ ከአካባቢ ያለው ብቻውን የሚጠቁራል ማለት ነው። ስለዚህ ለሱ ደግሞ እነዚህ ትሪትመንቶች ይረዳሉ። ከዛ ውጭ ለከንፈራችን ብቻ ከሆነ ግን ሁልጊዜም ማታ ማታ ዝም ብለን ቫዝሊን እንደዚህ ብንቀበው ምንም ችግር የለው ማለት ነው። ሶ አሁን ይሄኛውንም ሁለተኛውን እቀባለሁ ማለት ነው። በነገራችን ላይ ፊታችሁን ለራሱ ትቀብት ይሄኛው ችግር የለውም። እሺ በድጋሜ ሁለተኛው ወይም ደግሞ ታጥቤው መጥቻለሁ። ሁለተኛው ይሄን ይመስላል ማለት ነው። ከተቀበውት በኋላ እንደምታዩ ገና ፊቴን አላደረግኩትም። የመጀመሪያው ላይ እንደውም አድርቄ ነበረ። ከተቀባችሁት በኋላ በአንድ ጊዜ ራሱ እንደዚህ ለውጥ አለው ማለት ነው። እንደምትመለከቱ መጀመሪያው ጀምራችሁ ይህን ይመስላል ለውጥ አለው። በጣም ቆንጆ ነው፣ እመኑ ትወዱታላችሁ። ፊቴን ያለ እንትን ያላደረግኩትኝ ሌላ ነገሩ የተቀባው እንዳይመስላችሁ ነው። እና ይሄን ይመስላል ማለት ነው። በዛ ላይ ደግሞ ለስላሳ ነው የሚሆንላችሁ። እንደምትመለከቱትኝ ልስልስ ይልላችኋል ማለት ነው። የሚሰባበረው የሚቆራረሰው የሚደማብን አሁን አብሶም እዚህ አካባቢ ብቻ ሳይሆን ወደ ውስጥ ራሱ በስተ ውስጥ የሚደማብን አይደል ማለት ነው። ስለዚህ ለነሱ መፍትሄ ይሆናቸዋል። እርግጠኛ ነኝ ተወዱታላችሁ። ለሳምንት ያክል ተደጋጋሚ ተጠቀሙትኝ። እንዳያችሁትን አሁን ትንሽ ነው የሰራው፣ ግን እንደምትመለከቱት በጣም ብዙ ነው የተረፈኝ ማለት ነው። ይሄም ብዙ ተርፎኛል፣ እንደገና ይሄኛውም ደግሞ ብዙ ተርፎኛል። እዚህ ጋር ራሱ ያለው በራሱ ችሎ ለአንድ ጊዜና ለሁለት ጊዜ ይሆናል። ትንሽ ነው የሚያስፈልጋችሁ። እንደዚህ አድርጋችሁ ሰርታችሁ ታብቁ። በትንሽ እየቃ አስቀምጣችሁ በምትፈልጉ ሰዓት ማታ ማታ ሁልጊዜም ከመታጠባቸው በፊት እየተቀባችሁትኝ ሰንብቱ ማለት ነው። በሳምንት ለውጥ ታዩታላችሁ። ለውጥ ካላመጣላችሁ ኮመንት ላይ ጻፉልኝ። እንዲሁም ደግሞ ለውጥ ካመጣላችሁም ደግሞ ምን ያክል እንደሰራላችሁ ኮመንት ላይ ጻፉልኝ። መልካም ጊዜ መልካም እመኝላችኋለሁ ለሁላችሁም። ቪዲዮን ከወደዳችሁ ሼር ማድረግ እንዳትረሱ። አስተያየት ካላችሁ አስተያየታችሁን ስጡኝ። ሌላ ቪዲዮ እንድሰራላችሁ የምትፈልጉትም ካለ ደግሞ